ሳንደረልሽ ይኸው አንቺ ሜትር ከስንት ነሽ ሳምሪ? አረዝም ስማ እና ኦል ኒኮ ሀሳቡ ራሱ አጭር ነው። ናኦል ኒኮን በአካል ታውቀዋለህ? ናኦል አሁን ናኦል መካከለኛ ቁመት ያለው ልጅ ነው። ማ ፍፄ ናኦል ናኦል እኔ ናኦልን እኮ በልጠዋለሁ እኮ ትንሽ። ናኦል በቃ አጭርም አይደለም በጣም ረጅምም አይደለም። አዎ ትንሽ በልጠዋለሁ እኔ ናኦልን። አረ በስመ አብ በሉ። ከዛ እንትና ሌላ ማን መሰላችሁ? አጭር ኒኮ ነው። እኔ ከማውቀው ቲክቶከር ኒኮ አጭር ነው። አንቺ አጭር አይደለም። እሺ ከአንተ ያጠረ ቲክቶከር ንገረኝ። አንቺ ከሴት ጋር ትወዳደር ከወንዶቹ ጋር ከአንተ ያጠ አይስዌር ኒኮ ኔ ከአንተ አላት ነው። አረ አይስዌር አትበይ ዳን ደርኩት ዳዲ አላለም። ስማ ናኦል ምን እንዳለ፣ ድልድይ ተሸክሜ እኮ ነው ያሻገርኩት አለ ኒኮ። ናኦል ደግሞ እንደ ዳኒ ሜትር ከ80 ነው፣ ስጋ ይዞት ነው እንጂ። ማነው ዳኒ? ዳኒ ሮስት። ኦ ከይኖ ከኒኮ ዳኒ ሮስትን ቢያክል ነው ኒኮ። ኧረ በስመ አብ እቺ ልጅ አንተ አንቺ እንደውም እሱ ይበልጥሻል። አንቺ ነሽ ኒኮ ዳኒ ሮስት የሚያክል ኒኮ የሚያጠር ቲክቶከር ምሳሌ ለመስጠት እኮ አጥቼ ነው። አንተ ናኦል በአካል ቀሽት ነው። ናኦል እኔስ ኒኮ ፊትህ እኮ አሪፍ ነው። ቁመት ግን ትንሽ ምን እንደሆነ ላሳይ። እንደዚህ ነው ጄ እንደዚህ ፍላግ ነው። ቆይ ታያለህ። እሺ አብረን ቆመን ፎቶ እንነሳና ከዛ በኋላ በራስሽ አይን ነው የምታየው። እሺ ከዛ ኤዲት ተደርጎ ስማ፣ ወንድ ልጅ የሆነ ቁመት በለጥ ምናምን ሲለኝ ነው ደስ የሚል። አረ እኔ አንቺ እኮ እድሜም ትበልጭኛለሽ። አጉል ለምበልጥሽ ሳምሪ፣ እንጂ እንደዚህ እኩል እየተያየን ከባድ ነው። እኔ አጉል ለምበልጥሽ ሳምሪ፣ አጉል መቼ ዕለት መሰለሽ የሆነ ቀን ከእንትና ጋር ሆናችሁ ያኔ እንኳን አንግባባም ነበር። ሱፐር ማርኬት ተገና አይቻችሁ ነበረ። ፍሬንድሺፕ ኢንፌመስ ነው ምናምን። አይ ነው እንዴ አንተ ኢንፌመስ? ልክ አይደለም። አይ ስዌር ከኢንፌመስ ጋር ሲሄድ ግን በጣም አጭር መባል እሱ በጣም ስለረዘመ ነው። አይ ቲንክ ከእሱ ትንሽ አጥራለሁ ይመስለኛል። እሱ ኖርማል አይደለም። እሱ በጣም ረሽም በምኒ ጌም ትጨርሰን ነበር። በምኒ እንዴ ያኔ በምኒ ጋር ተገናኝተናል። በምኒ ታውቃለች። በምኒ እኔ አጭር ነኝ። እንደ ሄኖክ የሚያስደነግጥ ቁመታቸው አይታቸው ታውቁ ዛፍ ነው የሚመስሉ ሲጀምር። እኔስ አንተ ደግሞ የታይቻ አውቃለሁ። አንተ ሲጀምር ጉቶ ሄኖክ ረጅም ነው በጣም ጉቶ በምኒ ኒኮ ምን አድርጎች ነው? ኒኮ ማ ምን ይረባል? እከካም ሁከታም አመዳ በቃ ለምን አብራችሁ አትሆኑም? እንደዚህ ፍቅር እኮ ነው። እንደዚህ እንትን አብራችሁ ሁኑ። ያው አብራችሁ ግቡ። ምን ልንጫወት ነው? አንዱ ለጌም ንጮ እንደዚህ እናውራ። ዝም ብለህ ድግኝ ነው የምትመስለው ሳምሪ። አንዱ ለጌም ጫወት ሽግሽወጣ ስለሆነ እንጮት እና አንድ ሁለት ጌም እንወጣ። አንድ ቤስት ኦፍ ስሪ እንጮት። ቁመት ከተነሳ ብዙ ነገር ይባላል። ዞሮ ዞሮ ሌላ ግን ጠንከር ብለሽ ሽ ላስ ላስ ነው ቀልድ አላውቅም። እኔ ቀልድ አላውቅም። ዛክ ቲቪ ቢልዲንግ ጋይስ ታፕ ታፕ አድርጉ። ውስጥ ከሄኖክ እና ከኒኮ ማን ነው የሚያምሩ ልትይ ነው? የቁመቱን ላጽና ነው ብለሽ ነዋ። አይ አይ መልኩ ደስ ይላል ኒኮ። ቁመቱን የደበረሽ ኒኮ ከንፈሩን በመክፈያ የከፈሉት ነው እንጂ ይመስል። አንቺ እኔ ማን ንግግር ነው የምናገርሽ? ተይኝ በቃ። እቺ ላም ምን አይነቷ ነች? ማለብ ነበር ታፓርጋስደምታፕኔጋር አመሳስለናስጣቸው ሚከብድ ንግግር ታፓርጋ ሽ ከዚህ
አመጣ ሳምሪያ ታሽ ነው እንደዚህ ያለው እንደዚህ ያለው ስትወለድ በጆሮ ጎትቶ ነው እንደሰጠክ ዊኒ ቀልድ ራስተ ጀመረት እዚህ ጋይስ ለምን ታፕስቱላችሁ ኪፕ ታፕ ዘ ስክሪን ቶቶ እንዳትወጣ ነው እኮ እንዳትወጣ አንተ ወንድ ነኝ ካልክ እንዲጸጉር እንዲያርገው እስቲ ያ በለጡነሽ ይኒና ያኔ ጸጉር ለገባው ያንቺን ምን ዋሳከከሽ እከካ ዋን ዶናት ጋይስ ዋን ዶናት ዋን ዶናት ዋን ዶናት አንድ ዶናት ጋይስ አንድ ዶናት ይበቅላል ይበቅላል አንድ ዶናት ጋይስ አንድ ዶናት አንድ ዶናት አንድ ዶናት ማንም አንድ ዶናት ጋይስ አንድ ዶናት ጋይስ አንድ ዶናት አንድ ዶናት ዋን ዶናት ዋን ዶናት ዋን ዶናት ጋይስ እንዴ አንድ ዶናት ማምኒ ኩ ዋን ዶናት በምን ታይፕ ዋሳንቾ ነው ጋይስ አንድ ዶናት ጋይስ አንድ ዶናት አንድ አንድ ዶናት ጋይስ አረ አንድ ዶናት ደም ከፈት ነው እንዴ ደብል ነው ኦኬ አሁን ደብል ደብል ኤቭሪ ፖይንት ኢዝ ደብል ጋይስ ሌላ ሲዩ ዘ ደብል ታፕ ታፕ አርጉ ደሞ ጋይስ እንዴ ምንድነው ምን ያረጋችሁ ነው ጋይስ በጣም ነው ያሳቀኝ የመክፈያው ፓርት በጣም ነው ያሳቀኝ ስም ብለሽ ማለት የለውም ይለኛ ከንፈሬሽ ጋይስ ደብል ላይ ቴንክ ዩ ሳምሪ ደብልን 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 ኤቭሪ ፖይንት ኢዝ ታይምስ 2 ጋይስ ሌትስ ጎ ጋይስ ደብልን 2000 ንገው እስኪ አንድ ቤስት ኦፍ 3 ነው የምንጮተው 2000 ነው አቤል ጠፋ እንዴ ሳምሪ አቤል አቤል ማን ፕሪንስ ጊፍተሩን አለ እኮ እዛ ታይም ኒኮ ጋር እየሰጠ አለ ወረተኛ ጋይስ ደብልን ጊፍተሩን ናንተ ወደኛው ማለት የለመልክ እና እሺ ልጠይቃቸዋል ሄኖክ ቆንጆ ከምትሆንና ረዥም ከምትሆን አይ ምንም አይገናኝ ነገር እኮ ነው እያወራሽ አጥራ አስበሽዋል ሲል አጥራ እኮ አስቀያሚ ሆን ይላል ይብል ነው ለወንዶቹ ይህን ጥያቄ ለወንዶቹ ነው አሁን ኒኮ ኒኮ ለመንካፍ ፈልገሽ ነው አንቺ እንት ተሰጥቷል አየክ ሰብስክራይብስ ሲሰጥ ሞገደኛው እንትን ብሎካል ራንደምሊ ደረሰክ ቲንክ ዩ ሶ ማች ምረጡ ምትባሉ ሞገደኛው አይ እኔ እንደዚህ ይሻለኛል አጥረ ቆንጆ ነኝ ብለ አይ እኔ እንደዚህ አሁን እንዳለሁት ምንም ማለት አይ በፈጣሪ ስራ እንግባ ረዝሞ ቢያስጠላ ነው አጥሮ ቢያምር ይሻላል። አረ ረዝሞ ለምን ጉማሬ ይመስል አጥሮ ምን ላደርገው ነው በእግዚአብሔር። ኢማጂን ልጆችሽ ከዛ ካንቺ ጋር ሲወል በቃ ካንጋሮ ነው የሚመስሉት ካንቲ ለሶዩ ጋይስ ታይሚንግ እንዳንተ አጭር ሆኖ ማለት ነው ካንፈር ብቻ ከጎደለው ሰው ወልድ አስበዋል አቤት ኢማጂን ምን አይነት ነው ልጆች ልወልድ እንደምችል ከማንጋ አያድጉም እኮ ኦልሬዲ እስከ 30 አመታቸው አያድጉም እኮ ማለት ምን እስከ 30 ታዲያ አይ ግን ቢያንስ ቆንጆዬ ፊት ይኖራቸዋል አንተ እግርግር የሚል ቀልድ ነው የምትቀልዶች ልጅ ግን አንቺ ይሸታል አንተ ረፍ ይሁን አጫጭር ቆንጆ ወንድ ልጆች ብወልድ ስማሙ ኒኮ ኒኮ ነው የመሰሉ ማለት ነው ኮባጩ ታው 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 ወገደኛው በእና ትከረፍ ኒኮ በልጆች ሲደገም በአራት ልጅ ምናምን ሲደገም አትበል አትባክ ቲ አረ ወይ ኒኮ ጋይስ ታይሚንግ ኒኮ ግን አይዞክሽ ታድጋለህ ጧት ጧት ዝለል ወይኔ አንተ እቺ ራስዋ እንደረጅም እኮ ነው የምትያ እንከብል ዚንክ ኒኮ ሜትር ከስንት ነኝ ማን ሜት በሴት በቂ ነው መሰለኝ ማን ነው ምንድን ነው ወይኔ ጉድሽላ በጣም ነው ማመሰግነው ዴቪድ አይ ስዌር ቱ ጋድ በጣም ነው ማመሰግነው ሚስተር ጁንታው አይሆ ለታክ ስትለኝ ለቀቁልህ ጠፋ ስትለኝው መጣውልህ ቴንክ ዩ ሶ ማች ዴቪድ ዜሮ አንነበሩ ኤምቪፒ ዴቪድ ኤምቪፒ ዴቪድ ወይኔ ሞዴሬተሮች እየታኘ ታዋል መሰለኝ ጋይስ ኤምቪፒ ዴቪድ ይስ ቴንክ ዩ ሶ ማች እነስ በጣም ነው መሰግነው ጋይስ እግዚአብሔር እንደነገጥኩ ይመስማ ኪፕ አፕ ዘ ስክሪን ጋይስ ሁላችሁም
ታፕታፕ አድርጎ አይ ልፋ ያለው ሰበረተኛው ለስማ እንደዚህ አይነት ማሸነፍ ሞከረኛ ማን ነው ይዘፈናል ውስጥ ዴቪድ ማ ዴቪድ አፍ ገለበጥኩት ማ ማ ፋሚሊ ነን ባይ ዘ ዌይ ታፕታፕ አድርጉ ጋይስ ዳይምስቲ ከፍረሽ በደስተኛነት የአንተ ብራዘር ዩዘር ዌልካም ሁላችሁም ደብል ታፕ አድርጉ። አየኸው የባለፈው ቤስት ኦፍ ስሪ ነው የምንጮተው ጋይስ። አሁን ከቻለ ናቻ ነው እሺ። ዝናቡ ወይኔ ዝናቡ እናንተ ጋር ይዘንባል ግን እዚህ ድምን ያለ ዳመና ነው። እዚህ የዘነበ ያለ ዝናብ በስመ አብ በወልድ ሲያስፈራ እኔ ደግሞ ዝናብ ያለ ነው ለምን ልጠይቃሉ? ከዝናብና ከፀሐይ በጣም ስማ፣ በጣም ከሚሞቃችሁና በጣም ከሚበርዳችሁ በጣም ይብረደኝ ልብስ አለብሽ። ኧረ እኔ ሙቀት አልወድም በኢየሱስ ኒድ ባይ ዘ ዌይ ቶንሲ ሙቀት ሻሊጋን ያኔ ያኔ ቶንሲ ላይ የሚነሳው በሙቀት ነው። እግዚአብሔር አንዴ አንዴ በሚን ራቁት ቢል ሻሊጋን በዛ ላይ ዝናብ ወይ ወጥሽ ከፕሮግራም ውጭ እኮ የሚያደርግሽ ብስማ ነው። አይ ዝናብ ሳይሆን ብርድ። አይ ብርድ ይሻላል። ምንም ብርድ ይሻለኛል። ኃይለኛ ብርድ እኔ ባይ ዘ ዌይ ማለት ነው። ዝናብ እኮ ነው ግን ያልሽው ደግሞ ብርድ ደግሞ አይሆንም ማማ። በጣም ከሚበርድክና በጣም ከሚሞቀክ ነው ወይ ይዝነብ እንደፈለገ እግዚአብሔር እኔ ይዝነብ እንጂ እኔ ሙቀት አልችልም። በቃ ላይ ሳይሶት ደግሞ በብርድ ምን ችግር አለው? አለ አይደል እንደ ሙቅ ውሃ ገንዳ። ኧረ ሳምሪ ጠራችሁ መሰለኝ ዝናቡን ጀመረው። እዚህ አስፈር እየዘነበ ነው። ኖት ወሬት እኛ ይብላሳምስ ገባ እንዴት ማለት ነው? አቤላ አቤላ አቤል እኔ እኮ ብቻርኩ ሆኗል ጋይስ። ደብል ነን አቤል። ኧረ ደብል ነን አሁን አቤላ ደብል ነን። ኤቭሪቲንግ ኢዝ ሶ ማች ወንድ ዴቪድ ማን ነው ስማ፣ በጣም ያስደነገጠኝ። አንተኛ ጋም ሊጀምር ማካፈት ጀመረ፣ እንደዚህ መዝነብ ጀመረ። ደስ ይላል። አሁን ማንም የለም ቤት አልጀመረም። ሞገደኛው ስፒድ እኮ አልጀመረም። ስፒድ አልጀመረም። ይሄኛው ሞገዲ ለመርክ አሁን ደብል ነን ጋይስ። ኤቭሪ ፖይንት ኢዝ ታይምስ ሳንቾን ጥሪው እያለሽ ነው። ኤቭሪ ፖይንት ኢዝ ደብል ጋይስ ሌትስ ጎ። ማነው ሳንቾን ጥሪው? አቤት ደብል ነና እና ሳንቾ ጊፍተር ነው ደብል ነና። አይ አቤት ማንም የለም ዝናብ እየዘነበ ነው ስትል እኮ አንተ ክፉ ነው ጋይስ። ታይምስ 2 አረ ዝናብ ወይኔ ዝናብ ማንጂ እረፍ እረፍ ሞገደኛ። ይሄ ጊፍት ቢያጠፉት ይሄ ኮፍያ ምናምን ያቺ ዳክያ ሄኖክ የሚወዳት ስትረብሸኝ ይሁን ነግሳንዳንተ ስር ማንጂ ድጋሚ ተቀባብቲ አለልክማ። እንደውም እኮ ቅጣት ይሄን ራሱ ደግሞ ቢቀጡ ይሻላል ታጥቦ። ግን እኔም እንዳንተ ነኝ፣ ሰነፍ ነኝ። ተሄጄ መታጠብ አልፈልግም። ኧረ በስመ አብ በጣም ነው የሚያስጠላው። እናንተ ቤት ጆይን የሚለው ሀበሻ ምናምን ስለሆነ አይደነግጥም። በዛ እኮ እኔ እና ሳምሪ ጋር ግን ያው ዩሲ ዴቪድ ምናምን ስል እየሰማሁ ቶሎ ቶሎ ነው የምንታጠበው። ቶሎ ቶሎ አንተ ዴቪድ እኮ ማለት ዳዊት ጉታማ ማለት ነው። ቻለንጆች ናቸው እኛ ጋር። ስለዚህ ይደነግ እንዲ ምን ውስጥ ገባ ነው ምናምን የሚሉት የሆነ ቀን ሆ ሳምሪእንደስተቀጠልማርከርክስ ተባልኩኝ። እንደዚህ እዚህ ጋር ኤክስ አርግ ተባልኩ። ሊገሉህ ነው እንዲ አለኝ ኮሜንት ላይ። ሊገሉህ ነው እንዲ አለኝ እንዲ። እኔ እኮ ልሄድ ነው ሲጀመርም
MVP David. Guys, MVP David. Sansudam disausau. Urjinai. Keith, you were back up. Tamri, bye, konjo kataka chuli. I swear, thank you so much. Thank you. Mugeding out na David, thank you guys. ወይኔ ጉድ ሄኖክ መንዘን ስኮር አሸንፋለሁ ብዬ አስቤው ማለት በተለይ አሁን ጭራሽ ህልም ነው የሆነብኝ። ህልም አንዴ አቅጣት አምሪ ቀለል ቀለል ማለት ወይ ሰበ ደረጃ ሲልኝ መጣው እንዴ አናረገውም ምን ዴቪድ ምናምን ስላችሁ ፈረንጅ መስላችሁ ልሰክሱ ነው እንዴ ቅጣት አለ ማይ ቀለል ቀለል አድርጉት አልኩት ሳስበው ራሱ እኔ አሁን አንደኛ ቅጣት ምን ታረጋላችሁ መሰላችሁ እንድዚ ኦ ዴቪድ አይ ስዌር ቴንክ ዩ ሶ ማች እሺ እውነት ቴንክ ዩ ጋይስ ኤምቪፒ በሉስ በእናታችሁ ኤምቪፒ አስኩዬ አንደኛ ቅጣት እንድዚ ፊታችሁን ኮልጌት ትቀባላችሁ ሁለተኛ ቅጣት ቤተሰቦቻችሁን ትቀብራላችሁ ሶስተኛ ቅጣት የጫጩ መንል ላይ ትንከባለ እሺ እንደሱ እናደርጋለን እኔ ለምን አልጮህም ሳምሪ ጮሃለሁ አይ በጣም እሺ የጮክ ወይኔ በጣም ተረጋጋ እንጂ ደሞ የጮሃችኋል እሺ ልጮህ በቃ ዝም ብዬ እኮ በደንብ ነው ው ምናምን ይሄ ይስማ ያታለልክ ምትንከባለ ነገር እንዳትንከባለ አይ ስሪ ዴቪ ቴንክ ዩ ሶ ማች እሺ በጣም ነው አው ታንኪዩ እንዴ አንቺ ያውን ስናይፐር ይለን ያስደነገጠኝ አልኩሽ እንደነገጥኩኝ አረ አሸናፊ ነኝ ሰሜን ያውን እዚህ ፊት ላጽፈኝ እና መልላችሁ ነው ኒኮና ሄኖክ ግማሽ ግማሽ ናቸው ቁመታቸው ወደ ቁመቱ ዝንመን አሁን ሲንከባለሉ እና ያለ ዴቪድም ኤምቪፒ ና ዌልካም በልት ዌልካም ቱ ዘ ቲም በልት ያን ሳንከባለልክ አሁን የሆነ ሰው ጆይን ቢ እንዴት ነው የሚሆነው ከባድ እኮ ነው ደግሞ ድምፅ ለምጆ የሚቀጥ ነው ስትንከባለ እንዳይሰማ ብዬ ነዋ ሲቀጥና አይሰማም ድምፅ ኖ ማለት እችላለሁ ግን እዚህ ይሰማል በእኔ ቤት ሞገደኛው ይቻው እሺ አነ ቲንክ ዩ ሶ ማች እሺ ስለነበርክ ነው ሰብስክራይበር ስንት እንደገባ አይ ደብል ታፕ አርጉ ጋይስ ሁላችሁም ኪፕ ታፕ ዘ ስክሪን አይዮት እኮ ትላንትና አስጨመረን እኮ 10 ዛሬ 130 ነበር 130 ዛሬ አይደለም አይ ስፕሪ 124 ነበር ዛሬ 130 ገባ አንድ ሰው ሌላ ኖርማል ሰው ነው ሰብስክራይበር አምስት ደብል ታፕ ታይቱላችሁ ኒኮ ምን ተቀጣ ሄኖክ ምን ተቀጣ ተንከባለ ለየጥዋ ኡይ ያለ እሺ ኒብ ልንከባለ ነው አስኩ ምንድነው የኔ ስኮር ነበር እንደዛ አንቺ ተጠይ ምን አለ አባ ምን መሰጭ ምን አለ አንቺ ወዴት ነው ወራት ምንም አንተ ምን ማይ ሰብስክሪፕሽን አይ እንትን ነው ደስ ሙገደኛው ይ ሰብስክራይብ እዚህ ጋር መስጠት ይችላል ሰብስክራይብ ያደረጉ ሰዎች ለ10 ሰው ሲሰጡ ነበርና እንትን ራንደም ላይ ደረሰ ሰው አለ ሰብስክራይብ አርጋሃል ማለት ሶ ዩ ካን ዩዝ ዘ ኢሞትስ ኢሞትስ ትችላለህ ማ ፋሚሊ አይ አም ላቭ ከዚህ ቻሻንጉ ብቻ በቃ ቋን ላጠቀ
መውጣት ነበረብኝ። ዝናብ እንዴት ላደርግ ነው? መኪናዬ ጋር ደግሞ መሄድ አልችልም። ለምን አትተኛም? አልጋ ላይ እንትን ተባለለ እንዴ? ኒኮ እግሩ ይታያል። ለምን እንትን አትልም? የሆነ እግር እንደዚህ እንደዚህ እያደረክ አታወራን አልጋው ላይ ፍራስ እንዲተረግፈ ምናምን እንደዚህ ብለ በዚች ቁመትክ በዚች ቁመትክ እግር እንዲ እንዲያር ራሱ ቁርጭምጭሚቱ ጋር ይደርሳል። እንዲሱ ለምላት አታወራ አንተ ብስማም አይደረግም። ወንድ ልጅ እንደዚህ አያደርግም ኒኮ፣ ወንድ ልጅ እንደዚህ አያደርግም። ታይሚንግ ሰን ቴንክ ዩ ሶ ማች ኒኮ። ተው ግላብ ሰጠሽ። ወንድ ልጅ እንደዚህ አያደርግም። ሰኑዬ እንዴት ነሽ? ልኝ ይሄ ቁመት ይጋይስ ምን አሰባችሁ? አንድ ላስት ቤስት ኦፍ ስሪ እንጫወት። እሺ አሁን ግን የምር ላስት። እሺ የምር ተቀጣ። አንዴ እግርን እንደዛ አድርጋልሽኝ አደረኩኝ መኪናው እንዳያበላሽ። አስፈር ኒኮ ስራት ያስተቀጣ ኒኮ። እሺ ልቀይር ልላንተ ሂድና ቀሚስና እንትን ሻርፕ ለብሰ ህንደኛ ጭፈር አሳየ። የለኝም ቀሚስ። አይስወይ አለ አንተ ስትቀጣ ይችካ ነው ባለፈው። አይደለም ስሚኝ፣ አይደለም ያኛው ቤት ቁልፍ ነው እንትን ባለፈው እንትን ነበር አሁን የሉ ወጣ። እሱን ቀሚ እንትን አንሶላው እንደ ቀሚስ ልበሰ። እሺ የምር እኔ እኮ ምን እኔ እንትን ብዬ መስሎሽ ነው? አመጥቼ ይለብሳሉ ታውቂያለሽ። በጭንቅላቴ ልኩ አታውቅም። ማሳያ በጭንቅላት ይልቁ። እሱ ጥሩ አይደለም፣ በጭንቅላት አይቆምም። ቻይላ አይ ነውር ነው፣ ነውር ነው። በጭንቅላት አትቁም፣ አልፈልግም። ሂድና እንትን በል ቀሚስ ለብሰህ እንደኛ ጨፍር። ክፈቱልኝ ዘፈን ክፈትለት። ሄኖክ በእናትህ ሄኖክ እና ይህ ሁላችሁ ወዳችኋለሽ። አይ ላቭ ዩ ጋይስ። በምን መቀጥሻቸው ነው? ሄኖክ መሪ ላይ ተንከባለለ። ይህ ህንደኛ ሊጨፍር ነው። ቀሚስ ለብሶ ሻርፕ አርጎ ምናምን። ቀሚስ የለም እኮ እሱን እንደ ቀሚስ አንወድሽም። ውይ አይ ላቭ ዩ ጋይስ። እኔ ወዳቸው ሄኖክ። ከአንተ ውጭ ሌሎቹ አይ ላቭ ዩ ጋይስ። ናቡ ዘነበ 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 መጥቼ ላገኘሽ ወይ ናቡ ዘነበ። ቤቱ በጣም ነው የሚበርደው። ደግሞ ብቻ ስማ እዮ፣ አሁን አይተህ የማታውቀው ጊፍት አመለጠ ከዚህ ከአሁኑ ጌም በፊት ከአሁኑ ወይ ያረ አንድ የመጣው ጋይስ ሻ ወይ መጣ ወይ ምምጣን ክበተው አረ የሀገሬ ልጅ ውብሸጋይዋ ምጭ